ጥሬ ጤፍ እዚህ ጋር የሚገለበጥበት ስቴፕ ነው። ከጤፍ ሳይዝ በላይ ያሉትን ድንጋይም ገለባም የተለያዩ ነገሮች እዚህ ጋር ነው የሚያልቀው። ወደ 33 ቲቭ ወይም ደግሞ ወንፊቶች አሉ። እሱን ስቴፕ እንዳለፈ ነው ወደ ፍጨት የምንሄደው ማለት ነው። እዚህ ጋር ወደ 8 ወፍጮዎች አሉን። በቀን ወደ 600 ኩንታል የመፍጨት አቅም ያላቸው ወፍጮዎች ናቸው። ዱቄታችን አሁን ማርኬት ላይ ያለን ባለ 10 እና ባለ 25 ኬጂ ምርት አለ። ሰላም ጤና ይስጥልኝ የተከበራችሁ የገበያ ሚዲያ ተመልካቾቻችን እንደምን ቆይታችኋል? በዛሬው ፕሮግራማችን አንድ የጤፍ ዱቄት ፋብሪካ ውስጥ ተገኝተናል። እዚህ ፋብሪካ ውስጥ ተገኝተን የጤፍ ዱቄቱን የማምረት ሂደቱ ምን እንደሚመስልና ይሄን ዱቄት ከፈለጋችሁ ደግሞ የት ማግኘት እንደምትችሉ ቆይታ ያደረግን ወደናንተ የምናደርሳችሁ ይሆናል። ፕሮግራሙን በመምራት በኩል እኔ መቅደስ ጌቱ፣ በካሜራው ኤልያስ ታዬ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁ ቆዩ። ሰላም ሰላም። እስቲ በቅድሚያ እንተዋወቅና የት እንደተገኘን ብትነግረን። ከሊፍ አብዱል ቃድር ባላለሁ የቱሬ ጤፍ ማናጀር ነኝ። አሁን ያለነው የቱሬ ጤፍ ፋብሪካ ውስጥ ነው። የጤፍ ዱቄቶችን በመፍጨት እና በማሸግ ወደ ገበያ እንደምታቀርቡ ሰምተን የመጣነውና ይሄ ሐሳብ እንዴት መጣ? ያው የተለመደው የስንዴ ዱቄት ነው በብዛትና የጤፍ ዱቄትን አሽጎ የመሸጥ ሐሳብ እንዴት መጣ? ይሄ ሐሳብ የመጣው በኢንተርፕረነራል ማይንድ ሴት ባላቸው የሐጂ ቱሬ ቤተሰቦች ነው። የጤፍ ጥራት ላይ ችግር አዩና ይሄንን ችግር እንዴት መቅረፍ እንችላለን በማለት የጤፍን ሳምፕል ይዞ ወደ ተለያዩ ሀገራት በመሄድ ስፔሲፊካሊ ቻይና በመሄድ ለጤፍ ብቻ ማሽን ዲዛይን አስደርገው ወደዚህ አዲስ ወደ ሆነ አይዲያ ወይም ኢኖቬቲቭ በሆነ አይዲያ መጥተው ሀገር ውስጥ ፕላንት አድርገን ለሀገር ውስጥ ገበያ ማቅረብ ጀመርን ማለት ነው። ጤፎቹን እየገዛችሁ ወደዚህ የምታመጡት ኬት ኬት አካባቢ ነው? አሁን ከረንትሊ ጤፎችን እያገኘን የምንመጣው ከኦሮሚያ እና ከአማራ ክልል ነው። ከአቡቴ እና ከጎጃም ክልሎች እያመጣን ለገበያ አቅርቦት እናቀርባለን ማለት ነው። በዚህ ስራ ላይ ምን ያህል አስቆጠራችሁ? ቱሬ ጤፍ የምንለው ከተመሰረተ በ2008 ዓመተ ምህረት ነው። አሁን ያለነው 2016 ነው። which is ወደ 8 ዓመት አካባቢ ሆኖናል። አሁን እንደነገርከኝ ከተለያየ አካባቢ ጤፎቹ ታመጣላችሁና ከአንድ አካባቢና ከሌላ አካባቢ በሚመጣበት ጊዜ ልዩነት አይኖረውም ወይ? ኖርማሊ የጤፍ በባህሪው ያን ያህል ማተር የሚያደርግ ልዩነት የለውም፣ ግን የኳሊቲ ልዩነት ይኖረዋል። ይሄንን አጥንተን ነው ከሁለት ቦታ አሁን ሶርስ እያደረግን ያለ ነው። ወደዚህ ወደ ገበያው ከገባችሁ በኋላ ያው ቀደም ለማንሳት እንደሞከርኩት የተለመደው የስንዴ ዱቄትን አሽጎ የመሸጥ ነውና ወደ ገበያው ስትገቡ የህብረተሰቡ ተቀባይነት ምን ይመስል ነበር? በጣም ማህበረሰቡ ደስተኛ ነበር። ምንድነው ይሄ አንደኛ ላይፍን ማቅለል ነው። እናት 20 እና 30 ኪሎ ጤፍ ተሸክማ ከየትና የት እየሄደች ያስፈጨች መምጣቷ በጣም እንትን የሚል ነበርና ፕላስ ደግሞ ኳሊቲውንም እና ሴፍቲውንም የተበቀ አፈጫጭ አይደለም የሚፈጨው በየወፍጮ ቤቶቹና ከዚህ መሰረት ተነስተው ነው እነዚህ አይዲያዎች የመጡት እና የህብረተሰቡ ተቀባይነት ትልቅ ነበር። ከተመሰረታችሁ እንግዲህ እንደነገርከኝ ወደ 8 ዓመት ተቆጥሯልና ተደራሽነታችሁ ምን ያህል ነው? ተደራሽነቱ እንዲህ ነው ብዬ ከመነግርሽ ተደራሽነታችንን ገና ሳትስፋይ አላደረግንም። ገና ይቀረናል። ምክንያቱም ጤፍ ተፈላጊነቱ አይ ነው፣ አቅርቦቱና ተደራሽነቱ ተመጣጣኝ አይደለምና አሁንም ከዚህ በላይ ለመስራት በትልቅ ኢኒሼሽን ላይ ነን። ከተለያየ አካባቢ ያው ጤፎቹ እንደምታመጹ ነግረኛልና ደንበኞቻችሁ ከዚህ አካባቢ ያንጡልን የሚል ጥያቄ ያነሳ? አሁን ምንድነው ቱሬ ጤፍ
internationally certified ሆናል እና regulate ምን ደረጉ በሀገር ውስጥም በውጪም protocol ነውና አንደኛው protocolአቸው ምንድነው consumer satisfaction የሚባል ነገር አለ። ያ ማለት ምንድነው አንድ ግብአት አምጥተን ከፈጨን በኋላ ጤፉን ሱቆቻችን ላይ ከበተንን በኋላ የconsumer satisfactionአችን ለማወቅ paper እንበትናለን። ይሄ ጤፍ እንዴት ነው ምንድነው ጥሩ ሆኖ ምንድነው ባክሳይዱ ምንድነው የሚለውን ነገር ማለት ነው። ስለዚህ ምንድነው እንደዚህ አይነት እንትን ቀርቡብን አያቀም they are always satisfied በጣም እንትናቸው መልካም። በቢሮ ቆይታችን የዚህን ያልካወራን ወደ ፋብሪካ ሄደን ደግሞ አጠቃላይ ሂደቱ ምን እንደሚመስል ብንመለከት በጣም ደስ ይለኛል። እሺ ወደዛ እናምራ። እሺ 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 ቢሮ ላይ ትንሽ ተጫውተን እንግዲህ ስለ ቱሬጤ በተወሰነ መልኩ ነግረኛል። እዚህ ያለው ሲደስ ምንድነው? ከየቱ ነው የሚጀምረው? እሺ የመጀመሪያው ስቴፕ ጥሬጤፍ እዚህ ጋር የሚገለበጥበት ስቴፕ ነው። ሶ እዚህ ጋር ከመጣ በኋላ ከጤፍ ሳይዝ በላይ ያሉትን የመጀመሪያው ፕሪ ክሊኒንግ የምንለው ስቴፕ ነው። ከጤፍ ጋር የተለያዩ ኢንግሪዲየንቶች ይመጣሉ፣ ድንጋይም፣ ገለባም የተለያዩ ነገሮች እና የመጀመሪያው ፕሪ ክሊኒንግ ስቴፕ እዚህ ጋር ነው የሚያልቀው። ፕሪ ክሊኒንግ ከተደረገ በኋላ ደግሞ በቫይብሬሽን አማካኝነት ከጤፍ ሳይዝ በላይና ከጤፍ ሳይዝ በታች ያሉትን ደግሞ በቫይብሬሽን ስክሪን ቀጣይ እናያለን። እዛ ጋር ክሊኒ የተደረገ ወደ ቀጣይ ስቴፕ ሄዳል ማለት ነው። ስንት አይነት የማጣራት ሂደት ነው ያለው? ይሄ ድርጅት ጤፍ ላይ ወደ 9 የሚሆኑ የማጣራት ሂደቶች አሉ። አፕ ቱ ዘ ኢንድ ፋይናል ፍሎርስ ከመናገን ድረስ 9 ስቴፖች አሉ። እሱን አልፎ ነው ፓክ ምናረገው ፍሎሩን ማለት ነው። እንደነገርከኝ ብዙ አይነት ስቴፖች እንደሚያልፈውና በእናንተ በኩል ይሄ ሁሉ ማጣራት ሲደረግ እንዴት ነው የኪሳራ ነገር ያጋጥማችሁ? አንድ ድርጅትን ድርጅት የሚያስብለው ክላስ ደግሞ እንደ ፉድ ኢንዱስትሪ ድርጅትን የሚያስብለው አንደኛ የፉድ ሴፍቲ እና ኳሊቲ ኢሹ ናቸው። እነሱን አቺቭ ካረክሽ ምንም አይነት ኪሳራ የለውም ማለት ነው። ክሊን ሲደረግ አንደኛ ለከስተመር ሳትስፋክሽን ነው፣ ሁለተኛ ደግሞ እንደ ፉድ ፕሮሲጀር ፕሮቶኮል ስለሆነ በዚህኛውም ሳይድ በዛኛውም ሳይድ ምንም አይነት ኔጌቲቭ አስፔክት ስለሌለው ምንም አይነት እንትን የለውም። ይሄ የማጣሪያው ማሽን በቀን እስከ ምን ያህል ኪሎ ድረስ ጤፍን ማጣራት ይችላል? ይሄ ፋብሪካ በቀን እስከ 60 ቶን ድረስ የመስራት አቅም አለው። ግብአት ካለ አቺቭ እናደርገዋለን። እንደዛም ደግሞ እንትን ማድረግ አያቅተውም። የማጣራቱም እዛ ጋር ደግሞ ቀጥለን የምንመለከተው የመፍጨቱ ሂደት አለ። ሁለቱም በአንድ ላይ ነው የሚከናወነው? አው የመጀመሪያው የክሊኒንግ ስቴፕ ነው። አበጥሮ ከጨረሰ በኋላ ነው ወደ ፍጨት ስቴፕ የሚሄደው ማለት ነው። በምን ያህል ኪሎ ነው የሚታሸጉት? ትሮይጤፍ አሁን ላይ ከረንትሊ ያለን 10 25 እና 50 ኬጂ ፓክ አለን። በሶስት ነው እየሰራን ያለነው። ቀይ ጤፍ ምን ነው ነው ልጅ ሲገለብጥ ያየነውና ነጭ ጤፍ ሲኖራል? አው ነጭ ጤፍም አለ። ዛሬ ፕሮዳክሽናችን ማርኬት ላይ የምናስገባው ቀይ ጤፍ ስለሆነ ነው። ዋንስ ይሄንን አቺቭ እንዳደረግን ደግሞ ወደ ነጭ ጤፍም እንገባለን ማለት ነው። ምርቶቹ ከየት አካባቢ ነው የምታስመጡት? ምርቱን የምናገኘው ከኦሮሚያና ከአማራ ክልል ነው። አቦቴና የጎጃም ጤፎች ይመጣሉ። አንደኛ ደረጃ የሚባሉ ናቸው። ጤፉ ከመግባቱም በፊት የተለያዩ ፕሮቶኮሎች አሉት። ላብራቶሪካል ኢንቴስት ይደረጋሉ። ውሃይትነሱ፣ ሞይስቸሩ፣ ክሮስ ኮንታሚኔሽን እንዳይኖራቸው ሌላም ቴስቲንግ እናከናውናለን። ከአፍላቶክሲን ነፃ መሆኑን ከሄቪ ሜታል ነፃ መሆኑን ምናምን ቴስት አድርገን ያንን አቺቭ ሲሆን ነው ወደ ፕሮሰስ የምንገባው ማለት ነው። እዚያውን የተለያዩ የማጣራት ሂደቶች እንደምታደርጉ እየነገርከኝ ነበርና ላብራቶሪም ቴስት አደርጋላችሁና ያንን ሳያልፍ ቢገኝ ጤፉ ምን ይደረጋል? ያንን ካላለፍ ጤፉን ፋብሪካ ማናስገባውም። መጋዘን ከመግባቱን በፊት ያንን ስቴፕ መጀመሪያ ማለፍ አለበት። ጤፍ ቤዚካሊ ግሉተን ፍሪ ነው። ኢንዲጂነስ የሆነም እንትን ስለሆነ ለከስተመሮቻችንም ሴፍቲውን የጠበቀ ፕሮዳክት ማቅረብ ስላለብን ያንን ነገር ካላለፈ አንቀበልም። ኪሳራው በማን ሊሆን ነው? ኪሳራ የለውም። እኛ ሰፕላይ የሚያደርጉልን ሰዎች በካምፓኒው ፕሮቶኮል ኳሊፋይ ሆነው የተቀበልናቸው ሰፕላየሮች ስለሆኑ ያንን ኳሊፊኬሽን አልፈው ሁሌ በዛ ኳሊፊኬሽን ስቴፕ ነው የሚመጡት እና እንደዚህ አይነት እንትን አጋጥሞ ነው ያውቃል። ከስንት አንድ የሚከሰት ነው እንጂ ብዙ ጊዜ ጥራቱን የጠበቀ ጤፍ ነው የምታገኙት ማለት ነው። አዎ፣ ለምን ሰፕላየሮቻችንንም አስተምረናቸዋል ምን አይነት ጤፍ ማምጣት እንዳለባቸው፣ ጤፍን ሲያመጡ በምን አይነት ሁኔታ ማምጣት እንዳለባቸው። ጤፍ እናቅርብ ከማለታችሁ በፊት ያንን ፕሮሲጀር አስተምረናቸው ስለሆነ እንደዚህ አይነት ችግር አጋጥሞ ታያቅም እስካሁን። ይሄ ሁሉ ቅድመ ጥንቃቄ ካለው መጀመሪያ ላይ ሲመጣ እንዴት ነው ከገበያው ላይ ከምንሰማው ዋጋ ጨምራችሁ ነው የምትገዙት? ገበያው ላይ ካለው አንድ አይነት ዋጋ ነው
ነገር ግን ቱሬ ጤፍን የሚለየው ምንድነው? ኳሊቲውን የተበቀ ስለሆነ ነው እንጂ ገበያው ላይ ያለው ፕራይስ ዘ ሴም ነው። መልካም ሽቀጥለው ያሉ ስቴፖችን እንመልከት። ሰላም። ስለዚህ የመጀመሪያውን ፕሪ ክሊኒንግ ካለቀ በኋላ ጤፉ ወደ ሰከንድ ስቴፕ ነው የሚሄደው። ሶ ሁለተኛው ስቴፕ ላይ ደግሞ መልሶ ጥሬ ጤፉን ሲቮች አሉን ወንፊቶች ማለት ነው ለጤፍ ተብሎ ዲዛይን የተደረጋለ ስፔሲፊካሊ ለጤፍ ተብሎ ማለት ነው ስቴፕ የሲቭ ሳይዝ አለ ወይም ደግሞ የወንፊት ሳይዝ አለ ወደ 33 ሲቭ ወይም ደግሞ ወንፊቶች አሉ። እሱን ስቴፕ እንዳለፈ ነው ወደ ፍጨት የምንሄደው ማለት ነው። ዋንስ ከፍጨት በኋላም ደግሞ ዱቄቱን ድጋሚ ወደ 22 ሲቮች አሉ። አደ ወደ መጨረሻው ፖይንት ላይ ከመድረሱን በፊት ደግሞ ዱቄቱን ማስተር ቼከር ምን ነው አለ ፋይናል ከዱቄቱ ላይ ደግሞ አጣርቶን ፋይን የሆነውን ፍሎር እናገኝበት ፖይንት ላይ ለመድረስ የመጨረሻውን ስቴፕ አልፎ ፓክ እናደርጋለን ማለት ነው። እዚህ ጋር አሁን የተለያዩ የማጣሪያ መንገዶችን እያየው ነውና እዚህ ጋር የሚታየኛል ላይም ያየነው አለና የነሱ ጥቅም ምንድነው በዝርዝር ብትነግረን? ሶ ኖርማሊ ጤፍ ሲመጣ የተለያዩ ግብአቶች ወይም ደግሞ ከጤፍ ውስጥ የተለያዩ አፈሮችን ነገር ይዞ ይመጣልና እነሱ ነገር ግዴታ መጣራት አለባቸው። ያንን ነገር ለማጣራት ተብሎ ነው ይሄ እነዚህ ማሽኖች ለጤፍ ተብሎ ዲዛይን ተደርጎ የመጡት ማለት ነው። እነዛን ስቴፕ ካላለፈ ኢንተርናሽናሊ ያሉትን አፕሩቫል ስለማናገኝ ይሄንን ለዛ ተብሎ ነው እነዚህ ስቴፖች ግዴታ ማለፍ ያለባቸው። ቱሬ ጤፍ ለሀገር ውስጥ ከሚያቀርበው ምርት በተጨማሪ ወደ ውጭ ኤክስፖርት አደርጋላችሁ? አዎ የኤክስፖርትም አንተን አቅርቦት አለን በተጨማሪ ደግሞ ለሀገር ውስጥም አቅርቦት አለን። ሶ ግን ኖርማሊ ዋና አላማችን የሀገር ውስጥን ማርኬት ሳትስፋይ ለማድረግ ነው። ምክንያቱም ጤፍ የሀገራችን ምርት ነው። ስለዚህ በፊት በነበረው የካልቸራል ወይም የባህል የፍጨት መንገድ ወጣ ብለን ለሀገር ውስጥ ጥሩ የሆነ ኳሊቲ ማቅረብ ስላለብን ኖርማሊ የሀገር ውስጥንም አቅርቦት በደንብ ሳትስፋይ አላረግንም እና ያንን ነገር አቺቭ ማድረግ ስለምንፈልግ አሁን ትኩረታችን ሀገር ውስጥ ነው በደንብ። መልካም። ከዚህ ቀጥሎ እንግዲህ የመፍጨት ሂደቱ ነው የሚኖረው እና እሱን እንመልከት። ይቻላል። እዚህ ጋር የሚከናወነው ሂደት ምንድን ነው? ሶ እዚህ ጋር የሚከናወነው ሂደት ምንድን ነው? ጥሬ ጤፉ ክሊን ከተደረገ ወይም ደግሞ ከጸዳ በኋላ ወደ ፍጨት ስቴፕ ነው የሚሄደው። እዚህ ጋር ወደ 8 ወፍጮዎች አሉን። በቀን ወደ 60 ቶን ወይም ደግሞ 600 ኩንታል የመፍጨት አቅም ያላቸው ወፍጮዎች ናቸው። በጣም ኢፊሸንሲ እና ኢፌክቲቭ ናቸው። ፓርቲክል ሳይዝ ወይንም ደግሞ ዱቄት መሆን ባለበት የዱቄት ሳይዝ ባለበት መልኩ የሚፈጩልን ናቸው ማለት ነው። አሁን እናንተ የምትሄዱት ሂደት አለና ከቀደም ጀምሮ የነገርከኝ ምን ያህል ስታንዳርዱን የተጠበቀ ነው ማለት ይቻላል? ሶ ኖርማሊ ዱቄት ሲባል ስታንዳርድ አለው ወይንም ደግሞ ፓርቲክል ሳይዝ ምን ነው ወይንም ደግሞ የዱቄቱ ሳይዝ ምን ነው አለ ማለት ነው። ሶ ይሄ ማሽን ደግሞ የሚሰራልን ወፍጮ በዛ በሳይዝ ስታንዳርድ ነው ማለት ነው። የኢትዮጵያ የኢትዮጵያን ኮንፈርሚቲ አሰስመንት ወይንም ደግሞ የኢትዮጵያን FDA ኖርማሊ ለጤፍ ብሎ ያወጣው የዱቄት ሳይዝ አለ በዛ ስታንዳርድ ነው የፈጨልን ወደ ቀጣይ ስቴፕ የሚወስድልን ማለት ነው። ቀጣይስ የሚኖረው ስቴፕ ምንድነው? ቀጣይ ስቴፕ ምንድነው? ዱቄቱ ከተፈጨ በኋላ ሌላ ስቴፕ አለው ወደ ማቆያ ወይም ወደ ሳይሎ ከማለፉ በፊትም ዱቄቱ መጣራት አለበት። it might be sometimes አንዳንድ ጤፎች ዱቄቱ ከተፈጨ በኋላ ፓርቲክል ሳይዙን አቺቭ ማድረጉን እናረጋግጥበት ወይም ዱቄትነቱን የዱቄትነቱ ሳይዝ አቺቭ ማድረጉን እናረጋግጥበት ቼከሮች አሉ ማስተር ቼከር ምን እንላቸው እሱን አልፎ ሲሄድ ነው ማለት ነው። ስለዚህ ዱቄቱ ከተፈጨ በኋላ ወደ ማስተር ቼከሩ ይሄዳል ማለት ነው። ጥሩ። ጠጋ ብለን እንመልከተው። ይቻላልስ? ካልተሳሳትኩኝ ወደ መጨረሻው ሂደት እየደረስን ይመስለኛልና እዚህ ጋር የሚከናወነው ነገር ምንድነው? የመጨረሻው ሂደት እንግዲህ ዱቄቱ ከተፈጨ በኋላ የዱቄቱን ማጣራት ሂደት ይከናወናል። እንደ ነገርኩት ጥሬ ጤፍ ብቻ ሳይሆን እዚህ ፋብሪካም ይጣራው ዱቄቱም ይጣራል። ዱቄቱን ካጣራን በኋላ ደግሞ ወደ ማቆያ ይገባል። ሳይሎ ወይም ጎተራ አለን እዛ ውስጥ
ትኩስ ከሚሊንግ ስቴፕ ከፍጨ ስለመጣ ዱቄቱ ትኩስ ስለሆነ ማቀዝቀዣ አለን። እዚህ ጎተራ ውስጥ እየቀዘቀዘ ወደ ፓኬጂንግ ስቴፕ እንሄዳለን ማለት ነው። ፓክ ከተደረገን በኋላ ደግሞ ሳተላይት ሩሞች አሉ። ዱቄቱን ማቆያ የምንላቸው ጤፉ ከመውጣቱ በፊት ማቆያ ውስጥ ተቀምጦ ደግሞ የኳሊቲ ቼክ አፕ ይደረግለታል ማለት ነው። ያ ኳሊቲ ቼክ አፕ ምንድነው? የእርጥበት ሂደቱ እንዴት ነው? የፓርቲክል ሳይዝ ሂደቱ እንዴት ነው የሚለውን ነገር ቼክ ከተደረገ በኋላ በላብራቶሪ ቴክኒሻናችን አፕሩቫል ከተደረገ በኋላ ነው ወደ ገበያ የምናወጣው ማለት ነው። እዚህ አሁን በ100 ኪሎ ነው ፓክድ የምንደረገው። ዱቄታችን አሁን ማርኬት ላይ ያለን ባለ 10 እና ባለ 25 ኬጂ ምርት አለ። ምናልባት በብዛት በተለያየ ኪሎ ሳይዝ በተለያየ ኪሎ ትዕዛዝ ቢቀርብላችሁ እንደዛ ያሻጋችሁ ታቀርባላችሁ? አዎ፣ ያንን የማድረግ ሁኔታዎችም ስላሉ ፈርዘርም እንትን ካለ ወደዛ የሚሄድ አቅሙ አለን። አድርገው ነው እናቀርባለን። ታሽጎ ለገበያ የቀረበው የጤፍ ዱቄት ምን ያህል ቆይታ ይኖራል? ሳይበላሽ ምን ያህል ሊቆይ ይችላል? በሳይንስ ደረጃ 6 ወር ነው። እኛም ማዳበሪያችን ለሌብል የምናረገው ለ6 ወር ነው። ቤስት ቢፎር ብለን ለ6 ወር ሌብል እናረጋዋለን ማለት ነው። እነዚህ እናንተ ምርቶች ማግኘት ለሚፈልጉ ተመልካቾቻችን አድራሻችሁና ስልክ ቁጥራችሁን ብትጠቁመን። አድራሻችን የመጀመሪያው ዌብሳይት ላይ tourateff.et ላይ ገብተው ማየት ይችላሉ። ሁለተኛው ደግሞ ቤተል ካሳንቺስ መካኒሳ ጀሞ ጳውሎስና ሴሚሲ ሱቆች አሉ። ኤል ለማግኘት ደግሞ በ0988 30330 በመደወል የቱሬጤፍን ምርት ማግኘት ይችላሉ ማለት ነው። ካም ስለነበረን ቆይታና ስለሰጠን ማብራሪያ እጅግ አድርጌ አመሰግናለሁ። እኛም እናመሰግናለን። ውድ የገበያ ሚዲያ ቤተሰቦቻችን፣ እዚህ ቱሬጤፍ ተገኝተን እንብዛም ያልተለመደውን የጤፍ ዱቄትን አሽጎ የመሸጥ ሂደት ምን እንደሚመስል ተከታትለናል። እናንተም እንግዲህ እነዚህን የተፈጩ የጤፍ ዱቄቶችን መግዛት ከፈለጋችሁ በተጠቀሰው አድራሻ በመገኘት አሊያም በስልክ ቁጥራቸው በመደወል ማግኘት ትችላላችሁ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።